ዘሮ ቀበኑ ታምሩ ንብረታቸው በሽብር ቡድኑ ሸኔ ከፈረሰባቸውና አውላላ ሜዳ ላይ ከወደቁ ንጹሃን ዜጎች መካከል አንዷ ናቸው። እኚህ ሴት የሽብር ቡድኑ በሰነዘረባቸው ጥቃት ላለፉት 30 አመታት የለፉበት ንብረት አንዳችም ሳይቀር ወድሞባቸዋል። እዚህ ውስጥ የነበረን የቤት ዕቃ አዝመራችን አንዳችም አልተረፈልንም። ይዘን የወጣ ነው የለበስነውን ብቻ ነው። በእጄ ይዤ የወጣሁት ምንም የለም። ባዶ እጄን ነው ወደ መኪና ውስጥ ወርውረው ነፍሴን ያተረፉልኝ። አሁን እኔን ገለውኛል እኮ። እኔ ሞቼ ነው እንደሚታገሉልኝ? ትግል እንደዚህ ነው? ትግል ራስን መስዋዕት ማድረግ ነው እንጂ የገዛ ወገንን መግደል አልነበረም። ሌጣ ኮ መኪና አትባሰን ይዱዋ ኮ ትበይዘ